0 0 1 and 2 ሁለት 3 ሶስት 4 አራት 5 አምስት 6 ስድስት 7 ሰባት 8 ስምንት 9 ዘጠኝ 10 አስር 11 አስራ አንድ 12 አስራ ሁለት 13 አስራ ሶስት 14 አስራ አራት 15 አስራ አምስት 16 አስራ ስድስት 17 አስራ ሰባት 18 አስራ ስምንት 19 አስራ ዘጠኝ 20 ሃያ 21 ሃያ አንድ 32 ሰላሳ ሁለት 43 አርባ ሶስት 54 ሃምሳ አራት 65 ስድሳ አምስት 76 ሰባ ስድስት 87 ሰማንያ ሰባት 98 ዘጠና ስምንት 0 0 አንድ 1 ሁለት 2 ሶስት 3 አራት 4 አምስት 5 ስድስት 6 ሰባት 7 ስምንት 8 ዘጠኝ 9 አስር 10
11 11 12 12 13 13 14 14 15 15 16 16 17 17 18 18 19 19 20 20 21 21 32 32 43 43 54 54 65 65 76 76 87 87 98 98